የሳጥናኤል ጎል ኢትዮጵያ ቁጥር 2 ክፍል 4 ኒውዮርክ ኖቬምበር 12 2014 እንደ አውሮፓውያን አቆጣጠር። ትልቅ የጥበብ ጸጋን ወደ ተጎናጸፋችሁባት የሉሲፌር ዋና መቀመጫ ከተማ ወደ ሆነችው ወደ ታላቋ ከተማችን ወደ ኒውዮርክ እንኳን በሰላም መጣችሁ ክቡራን ሲሉ ጀመሩ። ይህ አዳራሽ እንደ ሌሎቹ ዝግ ጉባኤ እንደሚካሄድባቸው አዳራሾች አይደለም። እጅግ ግዙፍና ከሁሉም አገራት አዳራሾች በእጥፍ የሚሰፋ ነው። ይሁን እንጂ በአይነትና በቅርጹ በመድረክ አቀማመጡና በቀለሙ ከሌሎች አዳራሾች ጋር ተመሳሳይ ነው። ተሰብሳቢዎቹ የጂ20 አገራት መሪዎች በዚያው ቀይ ልብሳቸው እንደደመቁ ውጭና ውስጣቸውን አብርተው ቦታ ቦታቸውን ይዘው ቆመዋል። እንዳትተነፍሱ የተባለ ይመስል አዳራሹ ጸጥ ረጭ ብሏል። ከአዳራሹ ፊት ለፊት ካለው ሰፊ መድረክ ላይ በስተግራ 6 መካከል ላይ 6 በስተቀኝ 6 ህፃናት ሙሉ ሆኖ ወጥ የሆነ ስስና ቀይ ቀሚስ ለብሰው በጸጥታ ቆመዋል። የቆሙት ከመድረኩ ግድግዳ አቅራቢያ ተጠግተው ነው። ከህፃናቱ ፊት ደግሞ የቫቲካኑ ጳጳስና ንግስቲቱ ከመድረኩ ዳርና ዳር ሆነው ፊት ለፊት እየተያዩ በጸጥታ ቆመዋል። በዚህ አይነት ሁኔታ ለረጅም ደቂቃ ከቆዩ በኋላ ንግስቲቱ ቆመው ባሉበት ቦታ በርከክ ሲሉ፣ ጳጳሱም ለተሰብሳቢዎች ምልክት ሰጥተው በርከክ አሉ። ወዲያውም ሁለቱ ተሰብሳቢዎች በያሉበት ተንበረከኩ። ዝምታው እንደቀጠለ ቆየ። ረዘም ካሉ ደቂቃዎች በኋላ ንግስቲቱ ተነስተው ጳጳሱንም ሌሎችንም በምልክት አስነሱና የጸሎት ሰዓት መሆኑን ገልጸው ፕሮግራሙን ጳጳሱ እንዲያስጀምሩ በምልክት አዘዟቸው። ጳጳሱም አዳራሹን ባርከው የጸሎት ፕሮግራሙን አስጀመሩ። የጋራ ጸሎቱም እንደተለመደው ቀስ ተብሎ ተጀምሮ በአስፈሪ ጩኸትና በከፍተኛ ድንፋታ ታጅቦ ቀጠለ። አዳራሹ በጋራ ጩኸት ተናጠ። በእንግሊዝኛና በስፓኒሽ ቋንቋ የሚደረገው ጸሎት ድብልቅልቅ ያለና ለመተርጎም የሚቸግር ነው። ለረጅም ደቂቃዎች የቆየው ቅጥ ያጣና ያልተለመደ የሰውነት እንቅስቃሴ የታከለበት ጸሎት ቀስ እያለ እየጋለ እየተጋጋለ ሄዶ ተሰብሳቢዎቹን በየወለሉ እስከ ማንከባለል የደረሰ ሆነ። እንደ ባሌ ዳንስ እየተሽከረከሩ ሰውነቶቻቸውን እያውረገረጉ እያቃሰቱ በየመሃሉም አሜን የሚለውን ቃል በከፍተኛ ድምፅ እያሰሙ ቀጠሉ። በስተመጨረሻ በድንፋታ በተሞላው ጸሎታቸው መሃል ንግስቲቱ ጫንጫን እየተነፈሱ አሜን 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 ሲሉ ቆዩና ድንገት ድምፃቸውን ቀዝቀዝ አድርገው ሁለት እጆቻቸውን ወደ ላይ ዘርግተው ሲቆሙ፣ የቫቲካኑ ጳጳስም በተመሳሳይ ሁለት እጆቻቸውን ወደ ላይ ዘርግተው ቀጥ ብለው ቆሙ። በዚህ ጊዜ በጩኸትና በድንፋታ ራሳቸውን የሳቱ እስኪመስሉ ድረስ ሲወራጩና ሲንከባለሉ የነበሩ ተሰብሳቢዎች በሙሉ ላባቸውን እየጠራረጉ በላይ በላይ እየተነፈሱ በየቦታቸው ቀጥ ብለው ቆመው የንግሥቲቱን ቀጣይ ትዕዛዝ መጠባበቅ ጀመሩ። አሮጊቷ ንግሥትም ክብር ለልዑላችን አሉ፣ ዐይኖቻቸውን እያጉረጠረጡ። አዎ ክብር ለልዑሉ፣ ክብር ለአሸናፊያችን ለሳጥናኤል፣ ክብር ለባለድሉ ሲሉ እንደ ወታደር በተጠንቀቅ የቆሙ ተሰብሳቢዎች አሜን አሜን እያሉ ሲያጅቧቸው ብዙ ጊዜ ወሰዱ። ይህ ሁሉ ሲሆን የሩሲያው መሪ እንዲሁ ቆመው ከመታዘብ ሌላ መንከባለል፣ መንፈራገጥ፣ መዳጨር፣ መንዘፍዘፍ፣ መንቀጥቀጥ፣ መወራጨት ብሎ ነገር አልነበረም። ለምን ይሆን ንግሥቲቱም ሆኑ ጳጳሱ ዝም ያሏቸው? ግራ ያጋባል። እነርሱ እንዲያ ሲሆኑ የሩሲያው መሪ ግን ቶሎ ወደ ዋናው ነጥብ ግቡና ሰምቼና አይቼ ልሂድ አይነት አቋም የያዙ መስለው እየተቁነጠነጡ ጸጉራቸውን እያከቁ ነው የሚታዩት። የሚገርመው ግን ውስጥና ውጫቸውን አብርተዋል። ቡድኑን የተቀላቀሉት ለስለላ ብቻ ይሆን የሚል ጥያቄ ያስነሳል። እዚህ ድረስ ተኪዶ መሰለል ደግሞ ከባድ ይመስላል። ለማንኛውም ጸሎቱ ጸሎት ብሎ መግለጽ ቢከብድም ተጠናቆ ወደ ዘግናኙ የመስዋዕት ፕሮግራም ታለፈ። ንግሥቲቱ ቀጠሉ። ውስጣችሁ እንዳበራችሁና እንደቆማችሁ በጸጥታ ሆኑና ልዑላችንን በመስዋዕት የምናመልክበትን ፕሮግራም እንጀምር ሲሉ ጀመሩ። አዳራሹ መልሶ ጸጥ አለ። ንግሥቲቱ ቀጠሉ። ልዑል ሆይ፣ ሁሉን የምትችል ባለድላችን፣ በዚህ መድረክ የጥበብ ጸጋ አጎናጽፈህ በሹመት ያስደሰትካቸው ታዛዦች በዚሁ መድረክ የሚገባህን መስዋዕት ለማቅረብ ዝግጁ ናቸው። ሁሉን ትሰጠናለህና ሁሉን እንሰጣለን፣ ትታዘዘናለህና እንታዘዛለን
መስዋዕትህን ትቀበል ዘንድ ይገባሃልና መልካም ፈቃድህን አሳየን እያሉ ከለቅሶ ጋር በተቀላቀለ ረጅም የተማጽኖ ድምፅ ውስጥ ሆነው ብዙ ለፈለፉ፣ ብዙ ጮሁ። ንግሥቲቱ ይህም ብለው አንገታቸውን ወደ ታች ቀልበስ፣ ከወገባቸውም ጎንበስ በማለት ጉልበታቸውን ሸብረክ አድርገው ተንበረከኩ። ጳጳሱም በተመሳሳይ ከወዲያኛው ጥግ በኩል ሆነው ልክ እንደ ንግሥቲቱ ተንበርክከው በግንባራቸው ወለሉ ላይ ተደፉ። ተሰብሳቢዎቹም በያሉበት እነርሱም መሰሉ። ለመሥዋዕትነት የተሰለፉት ሕፃናት ግን ምንም አይነት ድምፅ አላሰሙ፣ ምንም አይነት እንቅስቃሴ አላሳዩ። እንዲሁ ቆመው ዐይኖቻቸውን ብቻ እርግብ እርግብ እያደረጉ ነው የሚታዩት። እንዲህ ሆነው በጸጥታ ጥቂት እንደቆዩ ያ ሰው መሰል ግዙፍ ዘንዶ ድንገት ከጣራው በኩል ስፍፍ እያለ መጣና የአዳራሹ መድረክ ላይ እግሮቹን አሳርፎ ቀጥ ብሎ ቆመ። ሰው መሰሉ ግዙፍ ዘንዶ በአዳራሹ መድረክ ከሕፃናቶቹ ፊት ለፊት ሁለት እግሮቹን ወለሉ ላይ ሲያሳርፍ ያ ግዙፍና ክብ አዳራሽ ሊናድ እንደደረሰ ሕንፃ ተንቀጠቀጠ። ከከባድ ድምፅ ጋር የመጣው ግዙፍ አካል መጥቶ ሲያርፍና አዳራሹን ሲያነቃንቀው ከሕፃናቱ ውስጥም ሆነ ከተሰብሳቢዎች በኩል አንዳችም የመበርገግና የመደንገጥ ምልክት አልተስተዋለም። ጸጥ እንዳሉ ነበር የቆዩት። አስፈሪው ሰው መሰል ዘንዶ የመድረኩ ወለል ላይ ካረፈ በኋላ ከወደ ጀርባው አካባቢ አንዳች እንግዳ ነገር ተመዞ ወጣና ወንበር ሆነው ሁለት ጉልበቶቹን እጥፍ አድርጎ ለመቀመጥ ቻለ። እንደተቀመጠም መሥዋዕታችሁን አምጡ በማለት በጠራ እንግሊዝኛ ትዕዛዝ ሰጠ። ድምፁም ሆነ የአነጋገሩ ዘዬ እንዲሁም የአስተዛዘዙ አይነት ጨምለቅለቅ ያለና ግብረ ገብነት ያልታከለበት ይመስላል። አቅርቡ አቅርቡና እኔን አክብራችሁ አባቴን አክብሩ። ልዑላችሁ ሲከበር ነው እናንተ የምትከብሩትና የምትከበሩት። አምጡ አለ በዚያ ጨምላቃ አንደበት። በዚህ ጊዜ እርድ የናፈቃቸው የሚመስሉት የቫቲካኑ ጳጳስ ከተደፉበት ቀና አሉና በፈገግታ ደምቀው በፈጣን እርምጃ በግራ በኩል ተሰልፈው ወዳሉት ስድስት ሕፃናት አመሩ። ንግሥቲቱም በተመሳሳይ ቀና ብለው ከጳጳሱ እኩል እየተራመዱ በስተቀኝ በኩል ተሰልፈው ወዳሉት ሕፃናት አመሩ። መሃል ላይ ተሰልፈው የቆሙት ሕፃናት ግን ባሉበት ቆዩ። ጳጳሱና ንግሥቲቱ ሕፃናቱን እንደተሰለፉ እየጎተቱ አመጡና በጌታቸው ግራና ቀኝ አስጠጉ። ከዚያም እኩል ዝቅ በማለት ጌታቸውን እጅ ከነሱ በኋላ ቀና አሉ። ያ ግዙፍ ዘንዶ መሰል ፍጥረት እነዚያን የዘንዶ ቆዳ የለበሱ ነገር ግን የሰው አይነት የሆኑ ረጃጅም እጆቹን ድንገት ግራና ቀኝ ዘረጋቸው። ሁለት ጎራዴ ጎራዴ የሚያካክሉ ስለታምና አብረቅራቂ ቢላዋ የመሰሉ ጩቤዎችን ለማቀበል ነበር የዘረጋቸው። ጳጳሱና ንግሥቲቱ እኩል ወደ አስፈሪው ረጅም እጅ ግራና ቀኝ ጠጋ በማለት ስለቶቹን ተቀበሉት። በዚሁ ቅጽበት ከአስፈሪው ፍጡር ፊት ጥቁር ደመና የመሰለው ጭስ ድንገት ተከሰተና መልሶ ጠፋ። ሲጠፋ ከፊት ለፊታቸው በጣም ሰፊ የሆነ ቀይ በርሜል የመሰለ ዕቃ ተቀምጦ ታየ። ጀምሩ ሲላቸው ንግሥቲቱ በግራ በኩል ጀመሩ። ዝቅ ብለው በአንድ እጃቸው የሕፃናቱን ጭንቅላት ይዘው በኃይል ቀና እያደረጉ በፍጥነትና በአንድ በአንድ ስንዝር ሸክ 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 እያደረጉ አንገታቸውን ሙሉ ለሙሉ አርደው ቆርጠው በመጣል እግሮቹ ስር መደርደር ጀመሩ። ጭንቅላታቸውን እየቆረጡ ፊቱ ላይ ሲደረድሩለትም ጎን ለጎን ከአንገት በታች ያለውን በድን ከፊቱ ከተቀመጠው ግዙፍ ቀይ በርሜል መሰል ዕቃ ውስጥ ከነቀይ ቀሚሳቸው ይከቱት ነበር። ንግሥቲቱ ስድስቱንም ሕፃናት አርደው ጨረሱና በድናቸውን በርሜል ውስጥ ከተው በፈገግታ ተውጠው አጠገቡ ቆሙ። ጳጳሱ ተራቸው ደረሰና በተመሳሳይ ፍጥነትና ሁኔታ እነዚያን ሕፃናት አንገታቸውን እየቆለመሙ ማረዳቸውን ቀጠሉ። ዝም ያሉና የሚያሳዝኑ ቆንጆ ቆንጆ የፈረንጅ ሕፃናት ዐይናቸው እንደፈጠጠና እንዲሁ በዝምታ እንደዋጡ እንደደነዘዙ አንገታቸውን ሰጡ፣ ታረዱ። ጭንቅላታቸውም ለዚህ አስፈሪ ዘንዶና ሰው መሰል ፍጡር ተደረደረለት። በድናቸው ከነ ልብሳቸው በርሜል ውስጥ ገባለት። አስፈሪው ፍጡር ወደዚህ ነው ሹማምን አለ ጉሪ በመሰለ ሌላ አይነት ድምፅ። ሀያዎቹ መሪዎች ወደ መድረኩ ሄዱ። ቀጥሉ አላቸው። የአሜሪካው መሪ ዘና ብሎ ከሌሎች መሪዎች ምን ማድረግ እንዳለባቸው በቃላትም በምልክትም በተግባርም ጀማሪ ሆኖ አሳያቸው። እያንዳንዳቸው ገጀራ የመሰለውን ስል ቢላዋ ይዘው የሕፃናቱን አንገት እስከ ተወሰነ ቦታ አርደው ለተረኛ መስጠት፣ ተረኛውም ትንሽ ገባ ብሎ ገዝገዝ ገዝገዝ አድርጎ አርዶ ለሌላው መስጠት። በዚህ አይነት ቅብብል ሁሉም ቢላዋውን የመጨበጥና የማረድ ተራ ደረሳቸው። የመጨረሻዎቹ ስድስት ሕፃናት
ባላዋቂ አራጅ አጉል የሆነ አስተራረድ ታርደው አለቁ። በዚህ መልኩ መስዋዕት አቅርበው የደም ቃል ኪዳናችን የሚሉትን ፈጸሙ ማለት ነው። ያ አስፈሪ ግዙፍ ፍጡር ፊቱ ላይ የተደረደሩለትን የ18 ህፃናት ጭንቅላት በረጅም እጁ አንድ ባንድ እያነሳ ወደ ሰፊው አፉ እየወረወረ እንደ ሽምብራ ቆረጠማቸው ቢባል ይታመን ይሆን? እንዲህ ሲደረግ አይቶ በድንጋጤ የማይጮህ የማይተናነቀው ምናልባትም የማያስመልሰው ሰው ይኖር ይሆን? አጠገቡ ያለው ቀይና ሰፊ በርሜል የመሰለ ጎላ መሳይ መቀቀያ እንዲሁ በምቹ የአዳራሽ ወለል ላይ እንዳለ ያለ አንዳች እሳት በራሱ ጊዜ ጭስ እያሳየ መፍላት፣ መንፈቅፈቅ፣ መገንፈል ጀመረ። ክበቡ፣ ከባችሁ ታጠኑ አለና አስፈሪ ሳቁን ማስተጋባት ጀመረ። በህፃናቱ መታረድ ማዘን የጀመረ ተመልካች የአሁኑን ሁኔታቸውን ሲመለከትና የአስተጣጠን ሁኔታቸውን ሲያይ በእርዱ ማዘኑን ትቶና ረስቶ መሳቅ ይጀምራል። ታጠኑ፣ ከባችሁ ታጠኑ ሲባል ምድረ የሃያል አገር መሪ ተብዬ ከቦ በርሚሉን መታጠብ እንደ ጉድ ታጠኑት። ጭራሽ የአሜሪካው መሪ ጭሱ አልፎ እንዳይሄድ ይመስላል የቀይ ኮቱን ቁልፎች ፈትቶ ኮቱን ግራና ቀኝ በመዘርጋት በደንብ መታጠን ጀመረ። አንዱ በአንዱ ላይ ተደራርበው ወደ በርሜሉ ውስጥ ለመግባት የፈለጉ እስኪመስል ድረስ ደስ እያላቸው ታጠኑት። የሩሲያው መሪም እንዲሁ ቅር እያለው ሲታጠን ታየ። ሁሉም ከበው ታጠኑ። አስገራሚ ነገር ነበር። ለረጅም ደቂቃ ሲታጠኑ ከቆዩ በኋላ መቼና እንዴት መድረኩን ለቀው እንደሄዱ ያልታዩት ንግሥቲቱና ጳጳሱ ሰፋ ሰፋ ያለ ሁለት ስለታማና ጎድጓዳ ጭልፋ ይዘው ወደ መድረኩ መጡና ሰጡት። አስፈሪው ዘንዶ መሰል ሰው ጭልፋውን ተቀብሎ ወደ ቀዩ በርሜል እያስገባ በመጨለፍ ለእያንዳንዳቸው ድርሻቸውን ሰጣቸውና በሉላችሁ ስም ባርኩና እዚሁ እንደቆማችሁ ብሉት የሚል ትእዛዝ ሰጠ። ሳቁንም ቀጠለ። ለጆሮ የሚሰቀጥጥ ረጅምና አስደንጋጭ ሳቅ። ልብ ይሁን ኩላሊት አልታወቀም፣ ብቻ ግን ተመሳሳይ ስጋ እየተጨለፈ ወጥቶ እየተሰጣቸው በድፍረት እየጎረሱ እያኘኳጡ። የጂ20 አገራት መሪዎች ይህን ሲያደርጉ አንዳቸውም የመዘግነንና የመንገሽገሽ ገጽታ አልተስተዋለባቸው ከሩሲያው መሪ በቀር። ጳጳሱና ንግሥቲቱም እንደ ጥሩ ደጋሽና ጋባዥ ሽር ጉድ እያሉ አጎራረስና አዋዋጥ እያሳዩ የምን ጎደለ የምን ይጨመር ፊት እያሳዩ ተፍ ተፍ እያሉ ለራሳቸው ሳይበሉ ሌሎቹን እያበሉ ቆዩ። በመጨረሻ ግን እነሱ ብሰው አጥንት ሳይገር መጋት ጀመሩ። ትንሽ ቆይቶ ደግሞ ወደ መረቅ ተገባ። መሪዎቹ በደንብ ታጥነው በደንብ ከበሉ በኋላ አንዳንድ ጭልፋ መረቅ እየተሰጣቸው በትኩሱ ጭልጥ አድርገው ጠጡ። ሁሉም ከተቃመሱ በኋላ ይመስላል አስፈሪው ሰው መሰል ዘንዶ በሌላ አይነት ድምፅ፣ በተለየ ቅላጼና በሌላ አይነት ዜማ እንደገና ማሽካካት ጀመረ። ረጅም ሳቁን ለረጅም ደቂቃ ያለማቋረጥ ቀጥሎበት ቆየ። እኔም ጭምልቅልቅ ያለ ሆረር ፊልም የማይ እንጂ የጂ20 አገራት መሪዎችንና የቫቲካኑን ጳጳስ እንዲሁም የእንግሊዝን ንግሥት እያየው መሆኔን ዘንግቼ ቆየሁ። መድረኩ ላይ ብዙ ሰቅጣጭና አስፈሪ ከዚህም በላይ ሊገልጹት ሊጽፉት የሚከብድ አስደንጋጭና የማይታመን ድርጊት ተፈጸመ። በመጨረሻ ማዕዱ ተነሳ። የአስፈሪ ፍጡርም የአዲሲቷ የምድር መንግሥት ሹማምንት ልዑላችሁን አመስግኑ፣ እርሱ መሥዋዕት ይፈልጋል ይወዳልም፣ ሁሉ ተፈቅዶላችኋል፣ እንኳን ደስ ያላችሁ ብሎ ሌላ የተንዛዛ ነገር ውስጥ ሳይገባ ቀዩን የበርሜል ድስት ይዞ በጭስ ተከልሎ እብስ አለ። ተሰወረ ወይም ተሰለበ። ማዕዳቸው ተነስቶ ከሄደ በኋላ ሁሉም መሪዎች ልዑላቸውን እያመሰገኑ ከመድረኩ ወርደው ቦታ ቦታቸውን ይዘው ተቀመጡ። ቃቅ ንባቦችም ከየግድግዳው መሃል እየወጡ መድረኩ ወለል ላይ እየተርመሰመሱ ደም የነካካና ፍርፋሪ የወደቀበትን ወለል አጸዳድተው ሄዱ። ሁሉም ነገር ወደ ቀድሞ ቦታው ተመለሰ። ጳጳሱም ቦታቸውን ይዘው ከፊት ተቀመጡ። ንግሥቲቱም መድረኩን ለብቻቸው ይዘው የዝግ ጉባኤያቸውን ቀጠሉ። ክብር ለልዑሉ አሜን፣ ሞቅ ያለ የጥጋብ ድምፅ ቀጠሉ። ንግሥት አዎን፣ ልዑላችንን ማስደሰትን የመሰለ አስደሳች ነገር በዚች ምድር ላይ ሊኖር አይችልም። በእኛ ምስጋናና መስዋዕት ብቻ ነው እርሱ የሚደሰት። ልዑላችን ይችን ብቻ ነው ከእኛና ከእናንተ የሚፈልገው። ሌላ ነገር አምጡ ብሎ ማስቸገር የሚባል ነገር በልዑላችን ዘንድ የለም። ኧረ ክብር ለልዑላችን አሜን። የጋራ ድምፅ መልካም፣ ጉባኤያችን ቀጥሏል። እናም ካቆምኩበት እቀጥላለሁ ብለው ጀመሩ።
የሰው ልጅ ስልጣኔ ከግብጽ ይነሳል። ክቡራን፣ መሃይምነትና ኋላ ቀርነት እንዲሁም ሃይማኖተኝነት ከኢትዮጵያ እንደተነሳው ሁሉ እውቀት፣ ትምህርትና ስልጣኔ ደግሞ ከግብጽ ይነሳል። የበላይ አካሉ ሰውን በኢትዮጵያ ምድር እንደፈጠረውና ያለ እውቀት እንዲኖር እንደፈረደበት ሁሉ ልዑላችንም በመንግስታት ደረጃ ከሰው ልጅ ጋር ተዋህዶ እውቀትና ስልጣኔን የገለጸበት ምድር ግብጽ ነው። ልዑላችን ከበላይ አካሉ ጋር ፉክክር ገጥሞ ኃይሉን ያሳየበት፣ ለመጀመሪያ ጊዜ ጥበቡን የገለጸበት፣ እውቀቱን ለፈርዖናቱ ያሳወቀበት፣ የበላይ አካሉን እኩል የተገዳደረ የተፎካከረበት፣ ዘላለማዊ ተከታይ ያፈራበት፣ ከበታች ጭፍሮቹ የተደቀሉ ድቅሎችን አንግሶ የሰው ልጅን እንዲመሩ ያደረገበት ምድር ግብጽ ፒራሚድ ነው። ኩራ ግብጽ ሲባል የአሁኑን ግብጽ አትሳሉ፣ በፈርዖናቱ ዘመን ምድሩ ያነበር ለማለት ነው። የውስጠኛውን ፒራሚዳችን ማለት ነው። ልዑላችን የዓለም መንግስታትን በእሱ ስር ማድረግ የጀመረው ያኔ በግብጽ ምድር ከፈርዖናቱ ዘመን ጀምሮ ነው። የያኔዎቹ ፈርዖናትም የእኛ ወገኖች ናቸው። ከዚያ ጊዜ ጀምሮ ነው ልዑላችን ሰውን ማስተማርና ማሳወቅ፣ ማሰልጠንና ማዘመን የቀጠለው። በዚያ ዘመን ወደ ተግባር መለወጥ በጀመረውና ከልዑላችን በተበረከተው የእውቀት ቀመር መነሻነት ነው ዛሬ ላይ ዓለማችንና ሕዝቦቿ ተምረው አውቀው ሰልጥነውና እዚህ ደረጃ ደርሰው የሚገኙት። ያ ቀመር ደግሞ ከፈርዖናቱ ዘመን በኋላ የሰው ልጆች ይማሩና ይሰለጥኑበት ዘንድ ለእኛ ተሰጥቶ በእኛ በድቅሎች እጅ ተቀምጦ የቆየና ዛሬ ድረስም በእኛ እጅ የሚገኝ ነው። ይህንን ነው ዘመን እየጠበቅን እየመጠንን ለምድር ሕዝብ ስንሰጠው ስናስተምረው የቆየ ነው። ይህንን ትልቅና ጥልቅ የእውቀት መዝገብ ይዘን ነው ከፒራሚዳችን ወጥተን የመጣ ነውና ሰውን ማስተማር የጀመር ነው በማለት ቀደም ሲል በሜልቦርኑ አዳራሽ የታየውን እጅግ ግዙፍ የሆነ ጥራዝ መድረኩ ላይ አንሳፈው አምጥተው በድጋሚ አሳዩአቸውና ውስጣችሁን አብረታችሁ ተከተሉኝ ክቡራን ሲሉ አዘዙ። መሪዎቹ እንደተባሉት አደረጉ። በዚህ ጊዜ ሌሎች ጥራዞች ተከታትለው እየመጡ አየር ላይ ተደረደሩና በአጠቃላይ 6 ተመሳሳይ ጥራዞች ሆኑ። ንግስቲቱ 6ቱን ግዙፍና እድሜ ጠገብ የመሰሉ መጽሐፍ በእጅ ምልክት ብቻ ገፋ ገፋ እያደረጉ ወደ ግድግዳው ሄደው እንዲለጠፉ ካደረጉ በኋላ ተከታተሉ ሲሉ ቀጠሉ። እነዚህ በልዑላችን ተዘጋጅተው ለሰው ልጆች የተበረከቱ 6 መጽሐፍት ናቸው። እነዚህ 6 የእውቀት ማህደሮች ስፋትና ርዝመታቸው እኩል 6 ሜትር በ6 ሜትር የሆኑና እያንዳንዳቸውም እኩል 666,000 ገጾች ያሏቸው ጥራዞች ናቸው። ክፍል 1 በፈርዖናቱ ዘመን ተግባራዊ ሆነ። ክፍል 2 በባቢሎናውያን ዘመን። ክፍል 3 በግሪካውያን ዘመን። ክፍል 4 በሮማውያን ዘመን። ክፍል 5 በእኛ በአንግሎ ሳክሶን ዘመን። ክፍል 6ም እንዲሁ በእኛ ዘመን ተፈጻሚ ሆነ። ከዚህ በእኛ ዘመን ተፈጻሚ ከሆነው ከስድስተኛው ማህደር ውጪ ሌላ የእውቀት ማህደር የለም። ለሰው ልጅ የመጨረሻ ተብሎ የተሰጠው ይህ የመጨረሻው ክፍል ነው። ከልዑላችን ጎን የሆኑ እኛን መሰል ድቅሎች በየዘመናቱ መፈጸም ያለባቸውን ተግባር በእነዚህ ማህደሮች መሰረት እየፈጸሙ የቤት ስራቸውን አጠናቀዋል። ሁሉም የቀድሞ ዘመን ሀያላን አገራት መሪዎችና ነገስታት በዚህ ቀመር መሰረት ነው ዓለማችንና ሕዝቦቿን ሲመሩ የኖሩት። በእነዚህ ጥራዞች ውስጥ በየዘመናቱ ለሰዎች እየተመጠኑ መሰጠት ያለባቸው የእውቀትና የትምህርት መነሻ ቀመሮች አሉ። እነዚህ ጥራዞች ስለ ሕግ፣ ስለ ዲሞክራሲ፣ ስለ ፍልስፍና፣ ስለ ጦር ሰራዊት አደረጃጀት፣ ስለ አስተዳደርና ስለ ሌሎች ሁሉም ዘርፎች የሚያትቱ ናቸው። ከነ አተገባበሩ የሚያስረዱ ናቸው። ሰዎች በየትኛው ዘመን የት ደረጃ መድረስ እንዳለባቸው፣ በየትኛው ዘመን ምን አይነት አስተሳሰብ ውስጥ መሆን እንዳለባቸው፣ በየትኛው ዘመን በማን መመራት እንደሚገባቸው ወዘተ ሁሉም በእነዚህ ጥራዞች ውስጥ የሚገኙና በተለያዩ ዘመኖች እየተፈጸሙ የቆዩ የተፈጸሙ ወይም በየተራ የተተገበሩ ናቸው። የእኛ ተራ 5ኛውና 6ኛው ጥራዝ ሆኖ እሱን ይዘን ከፒራሚዳችን እንደወጣ ነውና እንደተገበር ነው ሁሉ ሌሎች ወገኖቻችንም በየዘመናቱ አንዳንድ ጥራዝ ይዘው እየወጡ ወደ ተግባር ለውጠው የተፈቀደላቸውን ዘመን ጨርሰው ለሌላ ተረኛ አስረክበው የሚመለሱበትን አሰራር በተከተለ አካሄድ ነው ሁሉንም ጥራዞች ወደ ተግባር መተርጎም የተቻለው።
በእያንዳንዱ ማህደር ውስጥ የሰፈረው የየዘርፉ የእውቀት ቀመርም ሆነ የአስተዳደር ዘዴ እንደየዘመኑ የተለያየ ሆኖ የሚገኝ ነው። በአንዳንዱ ዘመን ስለ ነዳጅ ዘይት ጥቅምና ስለ መገኛ ቦታው እንዲሁም ለምን ጥቅም መዋል እንደሚችል ከሚገልጸው ምዕራፍ ጀምሮ እስከ ጦርነት ጥበብ፣ በሌላው ዘመን ስለ ሕክምና ግብዓቶችና ለሕክምና ስለሚሉ እጽዋቶች፣ በእያንዳንዱ ዘመንና ምዕራፍ ስለ ፍልስፍና ወዘተ ሆነው የተቀመሩና እየተመጠኑ ሰዎች እንዲያውቋቸው እንዲማሯቸውና እንዲለማመዷቸው እየተደረጉ ሲተገበሩ የኖሩ ናቸው። ባጭሩ ዘመናዊ ትምህርትንም የአስተዳደር ስርዓትና የፖለቲካ ርዕዮትንም ጭምር አጠቃለው የያዙ ማህደሮች ናቸው። ሆኖም ሁሉንም የእውቀት ማህደሮች ለሰዎች በአንድ ጊዜና በአንድ ዘመን ማስተማር አይቻልም። ዘመን መጠበቅ አለበት። ዘመንን መጠበቅ ብቻ አይደለም፣ የእኛ ወገኖች የጀመሩትን ተግባር የሚከተሉና የሚያስቀጥሉ ሰዎች እየበረከቱ ደቀ መዝሙር እየሆኑ የሚቀጥሉበትን ሁኔታ ማመቻቸትም ያስፈልግ ነበር። ለምሳሌ ግሪኮች ታዋቂ ሆነው በነበረበት ወቅት የዚያ ዘመን ታላላቅ የሚባሉ ሰዎች ይፈላሰፉ ነበር። ሮማውያንም እንደዚያው። በዚያ መንገድ ሰዎችን እንዲያነቁና እንዲያዘጋጁ የተላኩ የእኛ ወገኖች ነበሩ። ሆኖም እነርሱን እያየ ማንም ተራ ሰው ሊቅ ነኝ ባይ ሆኖ አረፈውና ውጭ ብሎ በመመሰጥና ተፈጥሮን በልቦናው በማስተዋል የመሰለውን ትምህርት በአደባባይ በቃሉ ያስተምር ጀመር። ትምህርት ሳይሆን ዲስኩር ልትሉ ትችላላችሁ። ሁሉም አቴና አደባባይ ላይ እየሄደ በቃሉ የመሰለውንና ባልበሰለ ማህበረሰብ ውስጥ የበሰለ የተግባለ ንግግሩን ያደርግ ነበር። ያ የቃል ፍልስፍና እንጂ አንዳች ተጨባጭ ነገር አልነበረው። ያን የመሰለ የቃል ፍልስፍና የግሪክን ህዝብ ከኩራዝ አውጥቶ ለኤሌክትሪክ ብርሃን አላበቃው። ያ ሁሉ የሰው ልጆች ፍልስፍና የትራንስፖርት ስርዓቱን ከጋማ ከብት ወደ ሜካኒካል ነገር አለወጠው። ያ ሁሉ የአቴና ፈላስፋ የቃላትና የእሳቤ ውጤቱ የሆነውን ሰው በተሰበሰበበት አደባባይ በንግግር ይገልጻል። አድማጩ ህዝብም ትምህርቱን በጆሮ ይሰማል፣ ይበተናል። ያን አይነቱን ፎርሙላ የሌለው ፍልስፍና ወደ ዘመናዊ መንገድ ለውጦ ለህዝብ አስተዳደርና ለያገሩ ስልጣኔ አውሎ በሂደት እያሻሻለ ወደ ሽግግር ውስጥ መግባትና መቀጠል የተቻለበት ሁኔታ አልነበረም። በድንጋይ ላይ ድንጋይ እየደራረቡ ከዝናብና ከብርድ ከፀሐይና ከሐሩር ራሳቸውን የሚያስጠልሉበት መኖሪያ ገንብቶ ባመኑበት ሐሳብ ህዝብን እየመሩና በጦርነት እያስገበሩ ገናናነታቸውን ከማሳወቃቸው በቀር ምንም ተጨባጭ ነገር አላሳዩ። ለምን? መጀመሪያ ሰዎች እንዲሁ በቃል ፍልስፍና አእምሯቸው እያሰፉ ማሰብ ለመቻል እየተዘጋጁ መቆየት ስለነበረባቸው ነው። በአንድ ጊዜ ዘሎ ወደ ሳተላይት ቴክኖሎጂ መገባት ስላልነበረበት ነው። ስለዚህ ይህን ክፍል ብቻ ነው ያኔ የነበሩት የልዑላችን ወገኖች በዚያ ዘመን ለነበሩ ተራ ህዝቦች ማስተማር የተፈቀደላቸው። እናም በተሰጣቸው ጥራዝ መነሻነትና መመሪያነት በዘመናቸው የነበረውን ህዝብ ሰፋ አድርገው በጥልቀት ማሰብ መጀመር የሚችሉበትን ሁኔታ የሚፈጥርላቸውን የትምህርት ክፍል እያስተማሩ ህዝቡን ማዘጋጀትና ማንቃት ቻሉ። በዚህ አይነት አካባቢውን ማንቃት ከተቻለ በኋላ ደግሞ በተከታዩ ዘመን ወደ ተከታዩ ክፍል ይገባል ማለት ነው። በዚህ አይነት መንገድና መተካካት ነው ሂደቱ ቀጥሎ የቆየው። ሁሉም በየዘመኖቻቸው በዚህ ማህደር ውስጥ የተቀመጡትን አካሄዶች እየተገበሩ ሰው መስለውና ከሰው ተመሳስለው ስልጣኑን እየያዙ በሚመደቡላቸው መንፈሳዊ ጭፍሮች ምክርና ድጋፍ እየታገዙ ሁሉንም አገራት ግዛታቸው እያደረጉ ዘመናዊ የአስተዳደር አደረጃጀቶችን እያሰረጹ ለወደፊት የሚጠቅመውን ትምህርት እያስተማሩ ስልጣኔን እያለማመዱ ተተኪ እያፈሩና እያስረከቡ ነበር የቀጠሉት። በመሆኑም ይህ የመጀመሪያ ማህደር በፈርዖናቱ ዘመን ተፈጽሞ እነርሱም በተቀመጠላቸው የጊዜ ገደብ የቤት ስራቸውን አጠናቀው ዘመናቸውን ጨርሰው ለባለ ክፍል ሁለቶቹ ለባቢሎናውያን ለቀቁ። እነርሱም በተመሳሳይ ትግበራ ማህደራቸውን በተቀመጠላቸው ጊዜ ተግብረውና አጠናቀው ለተረኞቹ አስረከቡ። ተረኞቹ ግሪካውያንም በተመሳሳይ ፈጽመው ለተከታዩ ለክፍል አራት ባለቤቶች ለሮማውያን ለቀቁ። ሮማውያንም በዘመናቸው ከክርስትና በፊትና በኋላ ከቋንቋ ጀምሮ እስከ ዘመናዊ የአስተዳደር ስርዓት ዝርጋታ ድረስ ያለውን ስራ ጨርሰው ሁሉን አለማምደው በየዘርፉ ዝግጁ የሆነ ህዝብና እርጽ የያዘ አህጉር ገንብተው ለእኛ ለተረኞች አስረከቡ። አምስተኛውና ስድስተኛው ጥራዝ ለእኛ ዘሮች ማለትም ከዝማስያ ወገን ለተደቀልነው ተሰጠ። እኛም ሁለቱን ጥራዞች ይዘን ወጥተን
ከአንግሎ ሳክሶን ዘመን ጀምሮ ቦታ ቦታችን ይዘን ይህን ማህደር በተግባር ወደ መተርጎም ሥራ አገባል። ይህ ጥራዝ ተቀድሞ የግብፅ ቋንቋና ፊደል ከዲሞቲክ ወደ ዘመናዊውና በዓለማችን ሕዝብ ዘንድ ወደፊት በስፋት ጥቅም ላይ በሚውለው በዘመናዊቱ ዓለም ተጽዕኖ መፍጠር በሚችለው ቋንቋ ተተርጉሞና ተቀምሮ የተዘጋጀ ነው። እንደምታዩት በመጀመሪያዎቹ ገጾች ቅድመ የቤት ሥራችን ምን መሆን እንዳለበት ተገልጿል። በእነዚህ በመጀመሪያዎቹ ምዕራፎች ውስጥ በሰፈረው ጥቆማ መሰረት መጀመሪያ የራሳችን አገር መስርተን በቋንቋና በዘር ራሳችን ለይተን በዘመናዊ መንገድ አገራችን መገንባትና ዘመናዊ የአስተዳደር ሥርዓትን ቀይሰን ሀያል አገር መሆን ነበረብን። እንዴት ያን ማድረግ እንደምንችል የሚያስረዱ አካሄዶችና ዘዴዎችም ተዘርዝረዋል። እናም በተዘረዘሩት አካሄዶች መሰረት እየተጓዝን በተቀመጠልን የጊዜ ገደብ እየተገበርን አገራችን መስርተን ዘመናዊ የሕግ አስተዳደር ዘርግተን ሀያል መሆን ነበረብን። ሀያል በሆንን ማግስትም በተከታታይ ገጾች ትዕዛዝና ጥቆማ መሰረት በጂኦግራፊ ጥበብ ምድራችንን በማዋቀርና በዘመናዊ ካርታ በማካለል ዘመናዊ ቅርጽ ማስያዝ ነበረብን። ይህን ለማድረግ የሚረዱ ግብዓቶችና ዘዴውም እንዴት እንደሆነ በግልጽ ሰፍሮልናል። አጋዥ ጭፍሮችም ተመድበውልናል። እናም ኢንግላንድን መሰረትን። ኢንግላንድን በጽኑ መሰረት ከመሰረትንና ከገነባን በኋላ ታላቅ አገር መሆን ጀመር። ቀጥሎ ምድርን በጂኦግራፊ ጥበብ እያጠናን ካካለልንና በአህጉር ከፋፍለን ለየአገራቱ ስያሜያቸውን ካወጣንላቸው በኋላ ለወደፊቱ ስልጣኔ እጅግ አስፈላጊ ሊሆኑ የሚችሉ ግብዓቶችን የምናገኝባቸውን አገራት ከየአህጉሩ መርጠን በቁጥጥራችን ስር ማድረግና በእኛ የበላይነት ማስተዳደር መግዛት ቻልን። ከጥቂት ምዕተ ዓመታት በኋላም ይችን አገርም የልዑላችን ቤተ መቅደስም የጥበበኞች መስፈሪያም ሆና ወደፊት ታላቅነትን መጎናጸፍ የሚኖርባትን ምድር ካመቻቸናት በኋላ ነፃነቷን ሰጥተን በመልቀቅ ሌሎቹን ግን በስራችን አድርገን ቀጠልን። በእኛ ቁጥጥር ስር ከዋልናቸው በርካታ አገራት የምናጋብሳቸውን ለስልጣኔ ግብዓት የሚሆኑ ማዕድናትን በዚች ድንቅ አገር ማፍሰስ ጀመርን። በአሜሪካ የሰው ኃይልም እንዲሁ እንደ ቀድሞው የፈርዖናት ዘመን ኢንግላንድንና አሜሪካን በባሪያ ጉልበት አስውበን መገንባት ነበረብን። ያንንም አደረግን። በተጻፈና በተቀመረልን መሰረት ተጉዘን ተግባራዊ በማድረግ ይችን ፕላኔት በአህጉርና በአገር ከፋፍለን ለየአገራቱም ስያሜያቸውን እየሰጠን ቅርጽ አስያዝን። በዚህ ጥራዝ ውስጥ ባጭሩ ምድራችንን የምንገነባበትና የምድርን ሰው በአዲስና በዘመናዊ መልክ አስተምረን ዘመናዊቷን አዲስ የምድር መንግስት ለመመስረት የሚያስችለን መነሻ ሐሳብና አካሄድ እንዲሁም የትምህርት ቲዮሪ በሰፊው ተብራርቶ ይገኝበታል። ይህ አምስተኛው ማህደር ከአንደኛ ደረጃ እስከ መካከለኛ ደረጃ ከዚያም እስከ ከፍተኛ የትምህርት ተቋማት ድረስ የሚገነቡትንና የሚሾሙ የኛ ወገን የሆኑ ድቅሎችን እየዘረዘረ ሁሉን አይነት የትምህርት አይነቶች እያብራራ እንደምታዩት ከሞለኪል ጀምሮ እስከ ኬሚካላዊ ውህዶች፣ ከምድር ውስጥ አለቶች ጀምሮ እስከ ማዕድናት፣ ከውቅያኖስ ውስጥ ነገር ንጥረ ነገሮች እስከ ቅጠላ ቅጠሎች ይዘት እያተተ ስለ ኃይል፣ ስለ ርቀት፣ ስለ ስበት ወዘተ እየተነተነ የተሟላ ቲዮሪ ሆኖ የተሰጠን ሲሆን ይህን ለዓለም ለማሳወቅና ለማስተማር ጅምር ሥራዎች በምን መልክ መፈጸም እንዳለባቸው ካብራራ በኋላ ቀጣዩን ተግባራዊ ሥራ በመጨረሻው ክፍል የሚገኝ መሆኑን ጠቅሶ ይደመድማል። በዚህ መጽሐፍ ውስጥ በአጭርና በጥቅል ተቀምረው የምታዩቸው የእውቀት መነሻዎች ደረጃ በደረጃ ለሰው ልጅ በዘመናዊ ትምህርት መልክ ሲቀርቡና ሰው በእነዚህ ቲዮሪዎች መነሻ ቀመር አእምሮው እየነቃና አዋቂ የሆነ የመሄዱን ያህል በተግባር ቢደገፍ የተሻለ እውቀት እንደሚገኝና እንደሚኖረው ማሰብ ሲጀምር ባጭሩ ለሁሉም ነገር ዝግጁ የሆነና የግኝት ውጤቶች ይፋ ቢደረጉና በሕይወቱም ቢለማመዳቸው እውቀትና የትምህርት ውጤቶች በመሆናቸው ተቀብሎ በደስታ ከመጠቀም አልፎ በራሱ ጥረትም እያሻሻለው ለመሄድ ተዘጋጀ ማለት ይሆናል። እንዲሁ ቢሰጠው ግን እንደ ቀደምት ኢትዮጵያውያን የሰይጣን ሥራ ነው ብሎ ከመሸሹም በላይ ሌሎች የተወሳሰቡ ነገሮች ውስጥ ስለሚገባና ሌሎችንም ስለሚያወግዝ የግድ ቲዮሪውን ተምሮ አውቆና ለነገሮች እንግዳ ከመሆን ድኖ መኖርና መጠበቅ ስላለበት ነው ይህ ያስፈለገው። ዘመናዊ ትምህርት ከሃይማኖትና ከሃይማኖተኞች ጋር ከባድ ግጭት ውስጥ ይገባ ስለነበርም በጥንቃቄና ተቃርኖ በሌለበት ሁኔታ ቀስ በቀስ እያለማመድን እንዴት ጎን ለጎን ማስኬድ እንደምንችል ዘዴው ጭምር አብሮ ተገልጾልናል።
የተለየና ራሱን የቻለ ሆኖ ሰዎችም ጎን ለጎን ከማስኬድ የሚያግዳቸው ነገር እንደሌለ ተረድተው ይማሩልን ዘንድ አለሳልሰን እያሳመንን በተገቢው መንገድና በጥንቃቄ ተግባራዊ አደረግነው። ሁሉንም በተጻፈው መሰረት ገጽ በገጽ ቃል በቃል ተግባራዊ አድርገን የምድርን ሕዝብ ዘመናዊ ትምህርት ማስተማር ጀመር። እነዚህ የቲዮሪ ትምህርትና ዕውቀቶች ወደ ተግባር ተለውጠው ዓለምንና ሕዝቦቿን ይለውጡ ዘንድ ግን ይህ የዕውቀት ማህደር በቂ አልነበረምና ወደ ቀጣዩ ክፍል 6 መግባት ነበረብን። እንዲህ አይነት የፒራሚድ ሚስጥራዊ ሰነድ ቅብብል ነው ዓለማችን አሁን ያላትን ቅርጽና ይዘት መያዝ የቻለችው። ዴሞ ፒፕል ክራሲ ራይት ዴሞክራሲ የሕዝቦች መብት ኢት ካምስ ፍሮም ግሪክ ወርድስ እየተባለ ሲባል የኖረው ኢት ካምስ ፍሮም ላቲን ወርድስ እየተባለ የተቀጠለው በተለመደው የማምታቻ ዘዴያችን ተጠቅመን እንዲያ እንዲባል ስላደረግነው እንጂ እንዲያ ሆኖ አይደለም። ኢት ካምስ ፍሮም ፒራሚድ ተብሎ ያለ ዘመኑ እንዳይታወቅ ስንል የነዛነው ፕሮፓጋንዳ ነው አሉና አንዱን ጥራዝ ብቻ አስቀርተው ሌሎችን 5 ጥራዞች በእጅ ምልክት ከእይታ ውጭ አደረጓቸው። እነዚህ የሸኘዋቸው 5 ማህደሮች ለዚህ ለመጨረሻውና ለ6ኛው ማህደር መንደርደሪያ የሆኑ ናቸው። ሁሉም በየዘመኑ ወደ ተግባር የተለወጡት ለዚህ ለ6ኛው የእውቀትና የጥበብ ማህደር ትግበራ ወይም ሽግግር መሰረት የሆኑ ዘንድ ብቻ ነው። በተረፈ ዋናው ማህደር ይህ 6ኛው ነው። 5ኛውና 6ኛውም ነው በእኛ በመጨረሻዎቹ ዘመነኞች ወደ ተግባር ተለውጦ የዓለምን ሕዝብ ወደ መጨረሻው የስልጣኔ ደረጃ ያሸጋገረውና እያሸጋገረ ያለው። በደንብ ተከታተሉኝ ክቡራን። ኋላቀሩ የሰው ፍጡር ከልዑላችን ወገን ከሆኑ መንፈሳዊ አካላት ጋር ካልተቆራኘና ካልተወራረሰ በቀር በራሱ ምንም ማድረግና ምንም መፍጠር የማይችል ፍጡር ነው። ማንም የሰው ፍጡር በራሱ ሐሳብ ጀምሮ ተመራምሮና ቀምሮ በራሱ ዕውቀት ተራምዶ ተጉዞ ጥግ ድረስ ቢሄድ ለጥቃቅን እንጂ ከፍ ላለ የግኝት ውጤት ሊበቃ አይችልም። እንዴትም አድርጎ ቢያስብና ቢመራመር ቢሻሻልና ቢያሻሽል በልቶ ለማደር የሚያስችለውን ተራ ነገር ሊፈለስፍና ሊፈጠር የፈጠረውንም ሊያሻሽል ይችላል እንጂ ወደ ተራቀቀ ደረጃ የሚያደርስ ቅንጣት ጥበብ ከሰው ውስጥ አይወጣም። ቢወጣም በሐሳብ ደረጃ ተወስኖ የሚቀር እንጂ ለውጤት በቅቶና ለዓለም ሕዝብ ተዳርሶ ዓለምን ካለችበት ደረጃ ወደ ሌላ ደረጃ ከፍ ማድረግ አይችልም። ሰው ወይም የሰው ልጅ ወደ ምድር ሲመጣ የሚመገበውን ምግብና የሚጠጣውን ውሃ ይዞ አይመጣም። የሚረገጠውን ምድር፣ የሚሞቀውን ፀሐይ፣ የሚተነፍሰውን አየር ወዘተ በጉያው ሸጉጦ የሚወለድ አይደለም። ይህ ማለት ሰው ራሱን በራሱ ፈጥሮ ራሱን በራሱ አሳድጎ ራሱ በፈለገው ዕለት ጎልብቶ ራሱ በፈጠረው ዓለም እየኖረ ራሱን በራሱ ለዘወትር እያዘዘ ኖሮ የሚያልፍ አይደለም ማለት ነው። ስለዚህ ወደዚች ዓለም ሲመጣ ተዘጋጅቶ የጠበቀውን ምድርና በውስጡ ያለውን ብቻ ነው ሊያውቅ የሚችለው። እነዚያን ነገሮች እንዳሻው እየተጠቀመ እንዳሻው እያሻሻለ ሕይወቱን እንዲቀጥል ነው የተደረገው። በመሆኑም የሰው ልጅ ዕውቀት በዚያው በጠበቀው ነገር ላይ የተመሰረተና በዚያው የተወሰነ ሆኖ የሚቀር ነው። ሰው ስለ ራሱም ሆነ ከሱ በላይ ስላሉ ፍጡራን መርምሮ አይድረስ እንጂ ሲመጣ በጠበቀው ነገር ላይ ተመራምሮ ሙሉ ያልሆነ ዕውቀት ሊይዝ አኗኗሩንም በራሱ ዘዴ እየቀየሰና እያሻሻለ አዘምኖ ሊኖር ይችላል። ያን አስተሳሰብ መነሻ በማድረግም ሄዶ ሄዶ አሁን ያለበት ደረጃ ላይ እንደደረሰ ያስባል። ከሳይንስ የተሰወረ የለም ብሎ በማመንም ሁሉንም ነገር መርምሮ ሊደርስበት ሲታትር ይታያል። ነገር ግን የሰው ሳይንስ የምድርንና የፍጥረታትን ይዘት ከመለየትና ከመተንተን ውጪ ሌላ ተጨባጭ ነገር ሊያስገኝ አይችልም። በዚህ መሰረት የሰው ዕውቀት የፈለገውን ያህል ቢጓዝ ስለ ሰው፣ ስለ መጣባት ምድርና በውስጧ ስላሉት ነገሮች ብቻ ቁንጽል ዕውቀት ይኖረዋል እንጂ ሌላ አዲስ ነገር መፍጠር አይችልም። ከዚህ አልፌ ላስብ ማለት አይችልም። ማሰብ ቢችልም ሰው በራሱ ሁሉንም የማወቅና ሁሉም ላይ የመድረስ ዕድል የለውም። ሁሉንም ሚስጥር ለማወቅ የሚያስችለው ዕውቀትም ሆነ የአስተሳሰብ ብቃት እንዲሁም በቅድሜ የለውም። ስለዚህ ሲወለድ ያገኘውን የጠበቀውን የተሰጠውን የመመርመርና የማወቅ እድሉን ተጠቅሞ እስከ ገደቡ ከተጠቀመ በኋላ የደረሰበት ደረጃ ደርሶ ያበቃል። ሲያበቃም የትም ሳይደርስ ነው የሚያበቃው። ምክንያቱም የበላይ አካሉ የሰው ልጅ እንዲያውቅና እንዲሰለጥን ስለማይፈልግ ነው። የእውቀት ገደብ ስለተጣለበት ነው። የሰው ልጅ የተፈቀደለት የበላይ አካሉ ወይም አምላኩን ብቻ እንዲያውቅ ነው። እሱን ለማወቅና እሱን ለማምለክ ከሆነ ብቻ የተጣለበት የእውቀት ገደብ ሊነሳለት ይችላል።
አያችሁ ሰው አምላኩን ብቻ እንዲያውቅና እሱንም አውቆ በሱ ስር ሆኖ እንዲኖር ነው የተፈረደበት። ይህንን ነው ልዑላችን ፍትሃዊ አይደለም የሚለው። ህግና መተላለፍ አለ። ህግ ከሌለ መተላለፍ የለምና የበላይ አካሉ የፈጠረውን ሰው እኔን ብቻ እወቅ የሚል ህግ ሰጥቶና ገድቦ ትቶታል። ያ ህግ ደግሞ የሰውን ነጻነት የሚጋፋ ህግ ነው። ሰው ራሱን እንዳያውቅ የሚገድብ ህግ ነው። ሰው ከዚያ ህግ ውጪ ሌላ አማራጭ ነገር አልቀረበለትም። ልዑላችን ግን ሁለተኛውን አማራጭ አስቀመጠ። ህጉን እንዲተላለፉ መክሮ ሰው ራሱን የማወቅ መብት እንዳለው ነግሮ በተግባርም አሳይቶ ራሱን እንደ ሁለተኛ ምርጫ ቀረበ፣ ወይም ምርጫ ሆኖ ቀረበላቸው። ስለዚህ የሰው ልጅ ሁለቱ ነገሮች ቀርበውለት በራሱ ምርጫ እንዲጓዝ ተትቷል። የሰው ልጅ የፈለገው ደግሞ ሁለተኛውን ምርጫ ሆነ፣ ራሱን ማወቅን መረጠ። ሁለተኛው አማራጭ የተሻለ እንደሆን በተግባር ተረዳ። በዚህ መሰረት የበላይ አካሉ ተቃራኒ ሆኖ ማወቅ አለባቸው ብሎ ተሟግቶ የእውቀትና የጥበብ ባለቤት አድርጎ እዚህ ሊያደርሰን የቻለው ሁለተኛው አማራጭ ነው ማለት ነው። እርሱም ልዑላችን ነው። ከፒራሚድ ዘመን ጀምሮ የተጀመረውና እስካሁን ድረስ የቀጠለው ዓለማችንንም እዚህ ደረጃ ያደረሰው የእውቀት መገለጥ ምንጩ ልዑላችንና ጭፍሮቹ ብቻ ናቸው። የዚያ ዘመን ሰው ምርጫ ውጤትም በሂደትና በልዑላችን የዘመን ቀመር መሰረት በየጊዜው እየተሻሻለ ሄዶ አሁን ያለበት ደረጃ ላይ ሊደርስ ችሏል። የትላንቶቹ ሳይንቲስቶችና ተመራማሪዎች በሙሉ ልዑላችን በፈቀደው ዘመን ቀስ ብለው እንዲነሱ አድርጎ ጥበብን የገለጠላቸው ናቸው። እነዚህ የዘመናዊቱ ዓለማችን ጥበበኞችም የእኛ የዘር ሐረግ በተወሰነ ፐርሰንት ያለባቸው ናቸው። ግኝታቸው ለሰው እያስተዋወቁ ቀስ በቀስ እያደገ የሚሄድበትን ሁኔታ እያመቻቹ በዘመናቸው መስራት የነበረባቸውን ሥራ ሰርተው ያለፉ የግኝት ባለቤቶች በሙሉ ያንን ሁሉ ተግባር ያከናወኑት በሰውኛ አስተሳሰብና እውቀታቸው አይደለም። በዋናነት የእኛ የዘር ሐረግ ስለነበራቸውና ከልዑላችን ጭፍሮች ጋር መገናኘት ስለቻሉ ብቻ ነው። እነዚያ የረቂቅ ስልጣኔ ግኝት ባለቤቶች በሙሉ በእኛ አሰማሪነት በየአገሩ ተሰማርተው የእኛን ትዕዛዝ የፈጸሙ ቤተሰቦቻችን ናቸው። ልብ በሉ፣ አሁን እናንተ ሰው ናችሁ። በልዑላችን መልካም ፈቃድ መሰልጠንና መዘመን የቻላችሁ፣ በዘመናዊ ሰው ሰራሽ የርቀት መገናኛ ዘዴዎች የተከበባችሁ፣ በዘመናዊ አልባሳት ያሸበረቃችሁ፣ በዘመናዊ አገር እየኖራችሁ በዘመናዊ የሕግ አስተዳደር ሕዝባችሁን እየመራችሁ የምትገኙ ሰዎች ናችሁ፣ የተማራችሁም ናችሁ። ይህን ሁሉ እውነታ ለአፍታ እርሱትና ሰው መሆናችሁን ብቻ ለአፍታ አስቡ። ሁሉም ያስቡት ዘንድ እድል ለመስጠት ያህል ለአፍታ ንግግራቸውን ገቱና ረጅም ዝምታ በኋላ ቀጠሉ። አሁን እናንተ ውጭና ውስጣችሁን ስላጠፋችሁ ሰው ናችሁ፣ እንደ ሰው እያሰባችሁ ነው። ለአፍታ ያህል በዚያው ቀጥሉና አስቡ። ወደ ምድር ስትመጡ ውስጣችሁ ያለውን ጥቂት የታመቀ እውቀት ከአእምሯችሁ አውጥታችሁ ለመጠቀም የሚያስችላችሁ የትምህርት ተቋማትና መምህራን እንዲሁም ወደ ትምህርት ቤት የሚልኳችሁ የተማሩ ቤተሰቦች ባይኖራችሁና የምትጓጓዙበት ዘመናዊ ትራንስፖርትና አጠቃላይ ለመኖር የሚያስችሉ ቁሳቁሶች ተሟልተው ባይጠብቋችሁ ምን ትሆኑ ነበር? መቼም ራሳችን በራሳችን እናስተምር ነበራ የሚል ምላሽ አትሰጡኝም። አዎን፣ ያንን ነው አዘጋጅተን የጠበቅናችሁ። አዎን፣ በተዘጋጀና ባለቀለት ሁኔታ ላይ ወደ ምድር ስለመጣችሁ የእናንተ ሥራ ቀድሞ በተዘጋጀላችሁና በጽኑ መሠረት ተገንብቶ በቆየላችሁ ነገር ላይ በማረፍ ያንን ቀመርና ፎርሙላ ወይም የትምህርት ስርዓት አሊያም ጅምርና ኋላ ቀር የነበረን ግኝት መነሻ በማድረግ የማሻሻልና የማዘመን ነገር ውስጥ ገብታችሁ መቀጠልና ማስቀጠል የምትችሉ ሰዎች ሆናችሁ ስለመጣችሁ ልታስቡትና ላይገባችሁ ብሎም በቀደምት አባቶቻችሁና ወላጆቻችሁ ጥረት የተገኘ አድርጋችሁ ልትወስዱ ትችላላችሁ። ነገር ግን እንደዚህ አይደለም። እንዲያ እንድታስቡ ስላደረገን እንጂ እንዲያ ሆነው አይደለም። የሰው ልጅ በሙሉ እንዲያ ነው የሚያስበው። በእርግጥ ያንን መሰረት ጥለውላችሁ የሄዱት አባቶቻችሁ ናቸው። እንዴት ከሆኑስ መነሻቸው ምን ነበር? የመጀመሪያውን ትምህርት ማን አስተማረ? ከመሬት ተነስተው እንዴት የእውቀትና የጥበብ ግኝት ባለቤት ወደ መሆን ደረጃ ሊደርሱ ቻሉ እየተባለ ቢጠየቅ የተብራራ መልስ የሚሰጥ ከእናንተ ውስጥ የለም። ለምሳሌ ቶማስ ኤዲሰን የኤሌክትሪካል ኢንጂነሪንግ ምሩቅ ነው። እሱ የተመረቀበትን ትምህርት ቤት ወይም የምርምር ተቋም ለመጀመሪያ ጊዜ ማን መሰረተው? ትምህርት የሚለውን ሐሳብስ ለመጀመሪያ ጊዜ ማን አፈለቀው? ትምህርት ቤት መገንባት አለበት የሚለውን ሐሳብስ ማን አመጣው? ኤሌክትሪካል ኢንጂነሪንግ የሚለውን የትምህርት ስርዓትስ ለመጀመሪያ ጊዜ ማን ቀረጸው?
የሆነ ቀደምት ሰው ቀረጸው ብትሉ እንኳን ያ ሰው ከምን ተነስቶና ምንን መሰረት አድርጎ ቀረጸው? ዓለማችን አሁን ያለችበትን ደረጃ ተመልከቱ። እጅግ በተራቀቀ ዕውቀትና ጥበብ በተገኙ የቴክኖሎጂ ውጤቶች አማካኝነት የስልጣኔ ጣራ ላይ ደርሳ እናያለን። እንዲህ አይነቱ ነገር በሰው ልጅ ልምምድና በሂደት እየተሻሻለ በአንዱ መነሻ አንዱ እየቀጠለ ወዘተ እየተባለ የሚደረስበትና የተደረሰበት አይደለም። ሰው በራሱ አስተሳሰብና ዕውቀት እንዲሁም በራሱ ተነሳሽነት ወደዚህ አይነት ወደ ተራቀቀ ደረጃ ጨርሶ ሊደርስ አይችልም። ቀላል፣ መካከለኛ፣ ከባድ፣ ረቂቅ ተብለው የሚከፈሉ ዕውቀቶች አሉ። ሰው በሶስቱ የዕውቀት ደረጃዎች ደርሶ ተሻሽሎ ሊገኝ ይችላል። ወደ አራተኛው ረቂቅ ወደ ተባለው ደረጃ ግን በራሱ ጥረት ብቻ ሊደርስ አይችልም። እነዚህ በሶስት የተከፈሉ ዕውቀቶች ማንኛውም ሰው ወደ ምድር ሲመጣ በሚጠብቀው ነገር ላይ ተመስርቶ ሊደርስባቸው የሚችሉ ናቸው። የኑሮ ግብአትን መሰረት ያደረገ ዕውቀት ነው። ውሃ አለ፣ አፈር አለ፣ ዛፍ አለ፣ መሬት አለ፣ ፍራፍሬ አለ፣ ወዘተ። ያ ሰው በራሱ ዕውቀት በቀላሉ ሊጠቀምበት፣ ያሻውን ሊያደርግበት፣ ሊኖርበት፣ ሊገለገልበት የሚችል የተፈጥሮ ግብአት ነው። ጨው በውሃ ይሟሟል ሲባል ውሃውም ጨውም ስለነበረ ለማንም ግልጽ የመሆኑን ያህል ማንም ሰው ሞክሮ ማረጋገጥ የመቻሉን ያህል ይህ አይነቱ ዕውቀትም ያለ ትምህርት እንዲሁ በማንም ተራ ግለሰብና ምንም በማያውቁ በሕፃናት ልጆች ሳይቀር በቀላሉ የመታወቁን ያህል ረቂቅ የሚባሉት ግን በእናንተና በእኛ ደረጃ ሊደረስባቸው የማይችሉ ናቸው። ማህበረሰቡ በዙሪያው ያለውን ነገር በፈለገው መንገድ ቀይሶና አሻሽሎ ኑሮውን የሚያቀልበት የተሻለ ኑሮ መኖር የሚችልበትን መንገድ የማመቻቸት ስራን የሚያጠቃልል ነው። ሰዎች ድንጋይና ድንጋይ በማፋጨት በሰበቃ አማካኝነት እሳት ማንደድ ቻሉ ሲባል ድንጋይ አለ እሳት መሆን ይችላል። ነገር ግን ያን መነሻ አድርጎ ያንን ድንጋይ ፈጭቶና አብክቶ ወደ ሽቦነት ቀይሮ ወደ ፖዚቲቭና ኔጌቲቭ ፍልስፍና የሚገባበት ሁኔታ የለም። ድንጋዩ ተፈጭቶ በምን ይዋሃዳል? ከዚያስ እንዴት ተመጥኖ እንዴት ተሳስሮ ይቀጠላል? ወዘተ የሚሉ ጥያቄዎችን ሰው በራሱ ተፈላስፎና ቀምሮ አዋሃዶና መጥኖ እያሻሻለ መቀጠል አይችልም። መጀመሪያ በቲዎሪ መልክ የተቀመረ ፎርሙላ ወይም ቀመር ያስፈልጋል። ያን ለመቀመር ደግሞ መጀመሪያ በተግባር ተሞክሮ ለውጤት መብቃት የቻለ ጅምር መነሻ ሊኖር ግድ ነው። የሰው ልጅ ያ የለውም ወይም አልነበረው። ያን ፎርሙላ ያውቁ የነበሩት ከሰው በላይ የሆኑ መንፈሳዊ ፍጡራን ብቻ ናቸው። ከባድ ዕውቀት የሚባለው ከራሱና ከአካባቢው አልፎ ለሌላው ማህበረሰብና ለትውልድ የሚተርፍ ዓለም አቀፍ ዕውቀት ሲሆን የራሱን ዕውቀት ተጠቅሞ ያገኘውን የግኝት ውጤት ለሌሎች ሰዎች ማካፈል የሚያስችል ነው። የሰው ልጅ በእነዚህ ሶስት የዕውቀት አይነቶች የተወሰነና ከዚህ ሊያልፍ የማይችል ነው። መርከብ ሰርቶ ዓለምን መዞር፣ ምድር ላይ ያሉ እንስሳትን ማጥናትና ባህሪያቸውን መለየት፣ በልምድና በልምምድ ነገሮችን ማወቅና ማሳወቅ፣ ሰው ሲያመው በምን መንገድ እንደሚፈወስ፣ ፈረስ ሲያመው በምን ቅጠል እንደሚድን፣ ከሳር ይልቅ ምን ቢመገብ እንደሚወፍር መረዳትና ማስረዳት፣ በዙሪያው ያገኘውንና ያለውን ነገር ቀጥቅጦ ጌጣጌጥ መስራት ወዘተ በልምድና በሙከራ እንዲሁም በረጅም ጊዜ ሂደት የሚረጋገጥና ለሁሉም የሚደረስ ነውና ከባድ ዕውቀት ሊባል አይችልም። አንድ ሰው በእግርና በፈረስ ከመሄድ ይልቅ በጋሪ ቢሆን የተሻለ እንደሚሆን ቢያስብና እሱንም እንዴት መስራት እንዳለበት አውቆ ነገሩም ገብቶት ሊሰራ ቢችል፣ ሌሎቹም እሱን ተከትለው እንዲሰሩ ቢያደርግ የሰውን ኑሮ ማሻሻል ተቻለ ተብሎ ይታሰባል። ይህ አይነቱን ሙከራ፣ ጥረትና ውጤት ለሰው ልጅ ላይሳነው ይችላል። በዙሪያው ያገኛቸውን ቁሳቁሶች እንደ ግብአት መጠቀም በመቻል በየዘርፉ መጠነኛ መሻሻል ውስጥ መግባት ይቻላል። ሰው ማሰብ የሚችል ፍጡር ነውና በዚያ ሳይወሰን አልፌ ሄጄ ላሻሽለውና ላራቅቀው እችላለሁ ብሎ ሊያስብም ይችላል። ወደ ተግባር ሲገባ ግን ግኝቱን ሊያራቅቅበት የሚችልን የተለየ ግብአት ማግኘት ይሳነዋል። ልፈልግ ብሎ ቢነሳ እንኳ ግብአቱ የት እንደሚገኝ ሊያውቅ አይችልምና መሪ ያስፈልገዋል። ባጭሩ ወደ ረቂቁ ዕውቀት ስንመጣ ሰው ሊያስበው እንጂ ሊተገብረው የሚከብዱ ወይም ለሰው የማይቻሉ ነገሮችን እናገኛለን። ለእንደዚህ አይነት ረቂቅ ዕውቀቶች ነው መንፈሳዊ ፍጡራን ለሰዎች አስፈላጊና ወሳኝ የሚሆኑት። ከእነርሱ ጋር በመቆራኘት ብቻ ነው የረቂቅ ዕውቀት ጥበብና የጥበብ ውጤት ወይም የግኝት ውጤት ባለቤት መሆን የሚቻለው። ሰው ደግሞ በራሱ ሐሳብ ከእርሱ በላይ ስላሉት ፍጡራን ለማወቅ አይችልም እነርሱ እንዲያውቅ ካልፈቀዱለትና ራሳቸውን ካልገለጡለት በቀር። የሰው ልጅ ከሰው በላይ ካሉ መንፈሳዊ ፍጡራን ጋር ካልተገናኘ ደግሞ በራሱ ጥረት ተጉዞ እንዴትም ብሎ የረቀቀ ዕውቀት ባለቤት ሊሆን አይችልም። የረቂቅ ቴክኖሎጂ ውጤት ባለቤት ሊሆን አይችልም።
ረቀቅ ያለው የምድር ዕውቀትና ጥበብ እንዲሁም የጥበብ ውጤት በሙሉ የልዑላችን ብቻ ነው፣ ወይም ልዑላችንን መሠረት አድርጎ የመጣና የተገኘ ነው። በአሁኑ ሰዓት እኛ ከዓለም ሕዝብ ተሰውረን ማንም ሳያየን ማንም ሳያውቅና ሳይሰማ ነው ይህን አይነት ዝግ ጉባኤ እያደረግን ያለ ነው። በፈለግነው ፍጥነትም ከሰው እይታ ውጭ ሆነን መብረር፣ ወደ ሌላ አዳራሽ ማምራት እንችላለን። ይህ በሰውኛ ይቻላል? አይቻልም። ይህን ተዉትና ከትንሿ ስልክ እንኳ ብትነሱ በሰው እውቀት ብቻ ልትሰራ እንደማትችል በቀላሉ ትረዳላችሁ። ይህ ሁሉ ጥበብና እውቀት በዘመኑ አገላለጽ ይህ ሁሉ የቴክኖሎጂና የሳይንስ ውጤት በሙሉ የልዑላችን ነበር፣ አሁንም የልዑላችን ነው፣ ወደፊትም ለልዑላችን ግልጋሎት የሚውል ነው። ሁሉም ውጤት ልዑላችን ለሰው ልጅ በልግስና የሰጠውና ዛሬ ድረስ እየተገለገለበት ያለ ነው። የልዑላችን ተከታዮች ብቻ ሳይሆኑ የበላይ አካሉ ተከታዮችም ጭምር በእያንዳንዷ የህይወት ቆይታቸው ላይ የሚጠቀሙባቸው ቁሳቁሶች በሙሉ የልዑላችን ናቸው። እያንዳንዱ የምድር ህዝብ በሙሉ እየተጠቀመበት የሚገኘው ጥበብና የጥበብ ውጤት፣ ሳይንስና የሳይንስ ውጤት ሁሉ በማንም እጅ ቢቆይ ማንም ሰው ሲጠቀምበት ቢኖር ዞሮ ዞሮ ግን የልዑላችን ነውና ለልዑላችን የመጨረሻ ዓላማ ግልጋሎት ላይ የሚውል ነው። ሁሉም ነገር ወደ ባለቤቱ ይመለሳል። ባለቤቱ እስኪፈልገውና እስኪወስደው ድረስ ግን እንዳልኩት በማንም ሰው እጅ ሊቆይና ማንም ለፈለገው ነገር ሊጠቀምበት ሊገለገልበት እንዲያም እያደረገ ሊኖርበት ይችላል። እርግጥ ነው የበላይ አካሉ ተከታዮች ርር እያልንም ቢሆን የልዑላችን የጥበብ ውጤት የሆነውን ቁሳቁስ ልዑላችንን ሳይሆን የበላይ አካላቸውን ለማምለክ ይጠቀሙበታል። ቢሆንም ይህ ባለቤትነት አይደለም። ባለቤቱ እስኪፈልገው ድረስ በማንኛውም ሰው ዘንድ መቆየት ስላለበት ብቻ ነው። ያ ደግሞ ለእኛ አስፈላጊ ነው። የበላይ አካሉ ተከታዮች በነፃነት ለፈለጉት ዓላማ እየተጠቀሙ እያወቁትና እየተለማመዱት መሄዳቸው ለእኛ ጥቅም ስላለው ነው። ያ የሆነው እያሻሻለውና እየተለማመደው እንዴት ስለተፈለገ ብቻ ነው። በተረፈ ሁሉም ቁሳቁስ፣ ሁሉም የግኝት ውጤት የልዑላችንና የእኛ ብቻ ነው። በተረፈ አንድ ሰው ብድግ ብሎ ኦይ ከዚህ ሽቦ ዘርግቼ ከዚያኛው ሽቦ ጋር ባገናኘውና ጠርሙሱን ብነካካው ብርሃን ሊሰጥ ይችላል ብሎ የጀመረና በዚያው ቀጥሎ የግኝት ባለቤት የሆነ የሰው ፍጡር የለም። ክቡራን፣ ወይም ባህላዊ ጥሩምባን መነሻ በማድረግ ከወዲህ በኩል አንድ ውስጡ ክፍት የሆነ ረጅም ሸንበቆ ባደርግና እኔ እዚህ ሌላው ሰው እዚያ ሆኖ የእኔን ንግግር በሸንበቆ መሃል ባሳልፍ ያ ሰው ከወዲያኛው ጫፍ ሆኖ ጆሮ ላይ ቢለጥፍ መደማመጥና ድምፅ መለዋወጥ እንችላለን ብሎ ተነስቶና ምርምሩን ቀጥሎ ሸንበቆውን በሽቦ ተክቶ ሰፈርን ከመንደር እያገናኘ ስልክ ወደ ተባለው የቴክኖሎጂ ውጤት የተሸጋገረና ለስኬት የበቃ ሰብአዊ ፍጡር የለም፣ ሊኖርም አይችልም። መጀመሪያ ነገር ሽቦን መፍጠር ያስፈልጋል። ሽቦን ስንፈጥር ደግሞ ሽቦ ከምን ከምን እንደሚሰራና የትኛውን የአፈር አይነት ተጠቅሞ በየትኛው ዲግሪ አቅልጦ በምን አይነት መንገድ ቅርጽ አስይዞ የሽቦ ገመዱን መስራት እንደሚቻል ማወቅ ያስፈልጋል። ይህንንም ለማወቅ የአፈር ምርምርን ጨምሮ የማዕድናቱን ንጥረ ነገር የምንለይባቸውን መሳሪያዎች መፍጠር መቻል የግድ ነው። ያንን ለመስራትም ሌላ ነገር ቀድሞ መስራት ያስፈልጋል። ያንን ሌላ ነገር ቀድሞ ለመስራትም ከዚያ በፊት ቀድሞ የተዘጋጀ ወይም የተሰራ ነገር ሊኖር ግድ ነው እያሉ ለመቀጠል ከሁሉም በፊት የግዴታ በዶክመንት የተቀመጠ ፎርሙላ ወይም ቀመር ያስፈልጋል። ያ ማለት ይህ የምታዩት ነው። ይህ ነው በእኛ በንጉሳውያን ቤተሰቦች እጅ ብቻ ይገኝ የነበረው ትልቅ ቅርስ። ይህንን ነው በዘመናችን የዓለም ሕዝብ እንዲማረውና ወደ ተግባር እንዲለውጠው ያደረግ ነው። ይህ የእውቀት ቅርስ ነው በእኛ ቤተሰቦች ተጠብቆ ሲወርድ ሲዋረድ የቆየውና የዓለም የዘመናዊ ትምህርት ስርዓት ወይም ኳርኩለም ሊሆን የቻለው። ይህ የእውቀት ቀመር ወደ ተግባር ይለወጥ ዘንድ ትምህርት ቤቶች መገንባት ነበረባቸው። የእኛ ሰዎችን መምህር ሆነው ማስጀመር ነበረባቸው። ይህንን የእውቀት ማህደር መነሻ አድርገው ይማሩና ያስተምሩ ዘንድ ያደረግነው ደግሞ እኛና እኛ ብቻ ነን እንጂ በአንዱ ቀመር ላይ ተመስርቶ አንዱ የቀጠለው፣ በዚያ ሰው ግኝት ላይ ተመስርቶ ይህኛው ሰው ያቀጣጠለው፣ ያኛው ሰው በጣለለት መሰረት ተነስቶ ይሄኛው ያሻሻለው የሚባል ነገር የለም። ሁሉም መነሻ ቀመር ያስፈልገዋል። የሁሉም መነሻ ደግሞ ይህ ነው። ለሰዎች በሚመጥን መልኩ ተዘጋጅቶ ከሰው በሚቀራረቡ ድቅሎች አማካኝነት ወደ ሰዎች እንዲደርስ የተደረገው የትምህርትና የእውቀት ማህደር ይህ ነው። ወደዚህ ወደ መጨረሻው ክፍል ገብተን ይህን ማህደር እየገለጥን ወደ ተግባር እንለውጠው ዘንድ ሲፈቀድልንና ተግባራዊ ስናደርገው
ሁሉም ሰለጠነ። እዚህ መሰረት አገራችንን እንግላንድን በጽኑ መሰረት መስርተንና ገንብተና ያልሆነ ምድራችንን በካርታ ከልለን አስፈላጊ አገራትን በስራችን አደረግን። በየአገራቱ የትምህርት ተቋማት እንዲገነቡ አድርገንም እዚህ ውስጥ ያለውን የዘመናዊ ትምህርት ቲዮሪ ለዓለም ሕዝብ አዳረስን። የሉሱፌል ዋና መቀመጫ የምትሆነው መናገሻ ከተማ ወይም አገር መርጠንና አዘጋጅተን ጨረስን። በዓለም አገራት እንድንሰበስብ የታዘዝናቸውን የማዕድናት አይነቶች ሁሉ እያጋበስን በሁለቱ አገራችን ስናጠራቅም ቆየን። ቀጣይ ስራችን ምን ሆነ? ዘሮቻችን ያልኳችሁን እኛን መሰል ድቅሎች በእኛ ዘንድ መቅረት ያለባቸውን አስቀርተን ሌሎቹን አሜሪካ ላይ ያፈሰስናቸው። በኢንግላንድና በአሜሪካን ብቻ ሳይሆን በተለያዩ የአውሮፓ ግዛቶች በየህዝቡ መሃል በማስረጽ ልዩ ማንነታቸውን ማንም ግለሰብ በማያውቅበት መንገድ ተሰራጭተው እንዲኖሩ በማድረግ ቦታ ቦታ አስያዝናቸው። ምናልባት የድንቃድንቅ ጥበቦችና የምርምር ግኝት ባለቤት በሚሆኑ ጊዜ የዓለምን ህዝብ ትኩረት መሳባቸው አይቀርምና ከአድናጎት ብዛት ሰዎች ማናቸው እያሉ ሊጠይቁ ይችላሉ በሚል የአይሁድ ዝርያ ያላቸው እየተባሉ እንዲታወቁ አደረገ። አይሁዳውያን ጥበበኞች ሆነው ሳይሆን እንዲሁ በዓለም ህዝብ እይታ የተለየና የተመረጡ ህዝቦች ተደርገው ስለሚሳሉ፣ በዚህም ላይ በየዘመናቱ እየተፈናቀሉ በየአገሩ ሲበታተኑ ስለኖሩ ከዚያ ጋር አያይዘን እንደ ሽፋን መጠቀማችን ነው። ይህ ሽፋን በመስራቱም የዓለም ህዝብ ለዘመናት እኛ ላይ የተለየ ትኩረት ሳያደርግ ቆይቷል። እንጂ አይሁድም ይሁን ማንም የሰው ፍጡር የተለየ ጥበብ ያለውና የረቂቅ ግኝት ባለቤት መሆን አይችልም። ምናልባት ኢትዮጵያውያን የሃይማኖት ሊቃውንት ከሌላው ህዝብ የተለየ ለበላይ አካሉ ታማኝ ስለሆኑ እነሱ ብዙ መስራትና መፍጠር ካልቻሉ በቀር ማንም የእነርሱም ውጤት ለዚያው ለበላይ አካሉ ግልጋሎት የሚውልና በዚያው በአምልኮ ቦታው ተወስኖ የሚቀር እንጂ ለራሳቸውም ለህዝቡም ለዓለምም ጥቅም መስጠት የማይችል ነው። በተረፈ የልዑላችን ተከታይ ሆኖ በልዑላችንና በጭፍሮቹ አምኖና ታምኖ እነርሱንም ተማጽኖ ካልቀጠለ በቀር ወይም በበላይ አካሉ አምኖና ታምኖ እሱንም ተማጽኖ ካልተቀበለ በቀር የሰው ልጅ በራሱ ቤትም አምጥቶ የረቂቅ ጥበብ ውጤት የሆነ የግኝት ባለቤት መሆን አይችልም በጭራሽ። አይሁድም ሰው ነው፣ ሌላውም ሰው ነው። ሰው ደግሞ እኩል የአስተሳሰብ መጠን ታድሎት ተመሳሳይ ሆኖ የተፈጠረ ፍጡር ነው። ለማንኛውም የአይሁድ ዝርያ ከሚል ፕሮፓጋንዳ ጋር ነው በየአገሩ የበተናቸው። በዚህ አይነት ሁሉንም የቤት ስራችንን በተቀመጠልን የጊዜ ገደብና በተሰጠን ቀመር መሰረት ተግባራዊ አድርገን ከተዘጋጀን በኋላ የቲዎሪው ትምህርት ወደ ተግባር ተለውጦ ተጨባጭ ውጤት ወደሚያሳይበት ቀጣይ ሽግግር እና ተግባር መገባት ነበረበት። ለዚህ ደግሞ ቀጣይ ትዕዛዝ እስኪደርሰን መጠበቅ ነበረብን። ምክንያቱም በየትምህርት ተቋማቱ ፊዚክስ፣ ማትስ፣ ባዮሎጂ፣ ኬሚስትሪ እየተባለ የተሰራጨው የትምህርት በቲዎሪው ብቻ ተወስኖ እንዲቆይ ነው የተፈለገው። እንደምታዩት የእያንዳንዱ ገጽ ትምህርታዊ እውቀት ወደ ተግባር ሲለወጥ ምን ሊያስገኝና ምን ሊከሰት እንደሚችል በደንብ ይተነትኗል። ለእነዚህ ተግባራዊ ሂደቶች ጥሬ ዕቃ ወይም ማዕድኑ አሊያም ሌሎች ረቂቅ ቁሳቁሶችና ቅጠላቅጠሎች ምን ምን እንደሆኑ በስፋት ይዘረዝራል። እንዴት እንደሚመጠኑና እንዴት እንደሚዋሃዱ፣ እንዴት ወደ ተግባር ተለውጠው ለውጤት እንደሚበቁ ግን ለጊዜው ግልጽ አልነበረም። ለእያንዳንዱ ፎርሙላ ተግባራዊነት ደግሞ አንዳንድ ራሳቸውን የቻሉ ከልዑላችን ወገን የሆኑ መንፈሳዊ አካላት የግድ ያስፈልጋሉ። የልዑላችን የበታች የሆኑ እልፍ አላፍ ሰራዊቶች ደግሞ የተለያየ አይነት እውቀትና ስልጣን ያላቸው፣ የአንዱ እውቀት ስለ ማዕድናት ብቻ፣ የሌላው ስለ ቅጠላቅጠል ብቻ፣ የአንዱ ስለ አፈር አይነት ብቻ፣ የሌላው ስለ ከሰል ድንጋይ ብቻ ወዘተ ነው እንጂ አንዱን ብቻ ተገናኝተን ሁሉንም ነገር ማዘዝና የሁሉም ጥያቄ ምላሽ ከአንዱ ብቻ ማግኘት የሚቻልበት አካሄድ የለም። ለዚህ አይነቱ የሰው ልጅ እውቀትና ትግበራ ደግሞ ዋናው ልዑላችን መመሪያና ትዕዛዝን ለታማኝ የበታችሁ እሱም ለበታችሁ የበታችሁም ለበታችሁ እያስተላለፈ ወደ እኛ የሚደርስ ነውና ለየትኛው ረቂቅ ጥበብ የትኛውን መንፈሳዊ ጭፍራ ማግኘት እንዳለብን የግድ ማወቅ ነበረብን። ምክንያቱም ለጥቅል ጉዳይ ካልሆነ በቀር ለእንዲህ አይነት በሰዎች ለሚሰራ ዝርዝር የሐሳብና የእውቀት ትግበራ ልዑላችንም ሆነ ታማኝ የበታቾቹ ትዕዛዙን ከማውረድ ውጪ ስለማይመለከታቸው ሳይሆን የእነሱ ድርሻ ስላልሆነ ሌሎች ከእኛ በላይ ያሉ መንፈሳዊ አካላትን ብቻ ነው ልንገናኝና ሚስጥሩን ልናውቅ አውቀንም ወደ ተግባር ልንለውጥ የምንችለው። በመጨረሻ በሰው አቆጣጠር በ1770 ዓ.ም ተከታዩ ትዕዛዝ ደረሰ። ከጊዜ ድረስ ማለትም
የመጨረሻውን ስድስተኛውን ክፍል ተግባራዊ አድርገን እስክናጠናቀቅና ተከታዩን ትዕዛዝ እስኪደርሰን ድረስ የመጨረሻ ጎላችን የትኛዋ አህጉር ውስጥ የምትገኝ ምን የምትባል አገር እንደሆነች አናውቅም ነበር። ይህ ለኛ ገና አልተገለጸም ነበር። እናም ትዕዛዙ ደረሰ። አዲሲቷን የምድር መንግስት በዘመናዊ መልክ የመገንባት ስራችሁን ጀምሩ ተባለ። ይህ ማለት የቲዮሪው ትምህርት በሙሉ ወደ ተግባር ተለውጦ ተጨባጭ ውጤት ወደሚያስገኝበትና ወደ ሌላ አዲስ የስልጣኔ ሽግግር መግባትና ማስቀጠል መቻል ተፈቀደልን ማለት ነው። ይህ ማለት በዚህ መጽሐፍ ውስጥ እንደ ሌሎቹ ያልተብራሩ በስም ብቻ የተጠቀሱና እኛ ድቅሎችና የሰው ልጅ ከስማቸው በቀር አይነታቸውንና መገኛ ቦታቸውን የማያውቃቸውን ነገሮችም ሆነ በምድርና በውስጡ ያሉ በርካታ ጠቃሚ የሆኑ ተጨማሪ ረቂቅ ማዕድኖች የሚገኙበትን ቦታ፣ የትኛው ነገር ከምን ጋር ሲጣመርና ሲዋሃድ ምን እንደሚያስገኝ፣ የዚያ ግኝት መጨረሻ ምን እንደሚሆንና ሰዎች በምን መንገድ ጥቅም ላይ አውለው ሊገለገሉበት እንደሚችሉ፣ እየተሻሻለ ሄዶ የት እንደሚደርስና ሄዶ ሄዶ እንዴት ለልዑላችን የመጨረሻ ዋና ዓላማ ሊውል እንደተፈለገ ግልጽ ሆነልን ማለት ነው። ይህ ማለት ጎላችንንም እንድናውቅ ተፈቀደልን ማለት ነው። እናም እነዚህን ነገሮች የሚያብራሩ ቁጥራቸው የበዛ መንፈሳዊ ክፍሎች እንዳሉና እነሱን እንድንገናኝ ተነገረ። ቀጣይ ትዕዛዝ ያልኳችሁ ይህንን ነው። እንጠብቀውና እንፈልገው የነበረውም ይህንን ነው። ስለዚህ እነዚህን የልዑላችን ጭፍሮች በስምና በስልጣን ለይተንና አውቀን የትኛው መንፈሳዊ አካል በምን አይነት ጉዳይ እንደተሾመ ተረድተን የትኛው ለየትኛው እውቀትና ጥበብ ሊረዳን እንደሚችል ተገንዝበን ሁሉንም በስማቸው እየጠራን ማዘዝና ለምንፈልገው ዓላማ አማካሪ ማድረግ እንደምንችል ተነገረን። ነገር ግን እነሱንም ለማወቅና ለመገናኘት ተገናኝተንም ጥበባቸውን ለመካፈልና ለመጠቀም እንቻል እንጂ ፈልገን የማግኘቱ ሥራ ግን ለኛ ለንጉሳውያን ቤተሰቦች የተተወ የቤት ሥራ ሆነ። ክፍል 5 ይቀጥላል።